ተመልሰን ተገናኝተናል። የቅዳሜ ጫውታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ። ከዛ ደግሞ ወይዘ ፍራሹ ለሸፍረክ ብላ የተንበረከከች ልጅ የሆነ መልእክት ሊነገራት በጆሮዋ በዚች በተጎዳችው ሴት የውልሽ እዛ ጥግ የተቀመጠው ሰው ያሁን የገባው ከዛ ቀድም ከመጣው ሳህን ቆንጠር አድርገሽ የሚጠጣው በጆሮዋ ሚነገራት እሷን ሁሉ ታስቢያታለሽ። የጾም ጊዜ ለቅሶ በቃ የጾም ጊዜ ለቅሶ በትርታ በፊትሽ የሚያልፉት ወጥና እንጀራ የያዙት ቀያይ ሴቶች ደግሞ ጥቁር ልብስ ለብሰዋል። ዝም ብለሽ አስቢያቸው። ይቅርታ የተሰነገ ቃሪያ ይፈልጋሉ ብለው የምጠይቅሽ ልጅ ቃሪያውን አንዴ ቃሪያውን አንዴ እሷን ደግሞ አጎንብሳለች። ፊትሽ ጥቁር ልብስና ቀይ ሰውነት፣ አቤት ኮንትራስት! ቤቱ ከአቅም በላይ ሰው ሲያስተናግድ፣ ከአቅም በላይ ቤት ሰው ያስተናግዳል። በዛ ላይ ደግሞ ካላደርን የሚሉ ሰዎች ምናምን ይኖራሉ። ማደር ክፋት የለውም። አሁን ሰልስት ቀርቷል ተብሏል፣ ግን ካደሩ በኋላ ጠዋት የምታጠቢያ ቤት ወረፋው ያ ወረፋ አለ። ፊት መታጠቢያው ደግሞ ዘመናዊና ባልሆነ መታጠቢያ ቤት ያላቸው ደግሞ እንዲህ ከጓሮ መታጠቢያ በዚህ በቀጭ ነው እንዲህ እጥፍ ብላችሁ እዛ ስቴጂ ባረግራጊ እንትን አጠና ወይም በጣውላ የተሰራ ሽንት ቤት ባሮጌ ቆርቆሮ እንዲህ በሯ ባሮጌ ቆርቆሮ ኮቴ ስትም ምትዩ ከዛ የመጀመሪያ ያልሰማ ሰው እንደገና መራመዱ አይቀርም። አልሰሙም። አሁን ሰው አለ ምትዩ እነኚህ ነገሮች። ከዛ ደግሞ በቃ የሚያዋዩሽ ሰዎች በመኪና አደጋ የሞተውን ሰው እንደው ጠበል ወስዳችሁት ነበር ብሎ የሚጠይቅ ሰው ሁሉ አለ። እነኚህ ተሰቅሎ የሞተውን ሰው ደግሞ ተሰቅሎ እኮ ነው የሞተው ምናምን ስትይ አረ ታዲያ ለምን እንደተሰቀለ ወረቀት ምናምን አልተውም ኪሱ እንዳብሳችሁታል የሚልሽ እኮ ነው እዚህ ሀገር ያለው። እና የአሟሟት አይነት አሁን የታምራት እናት እንዴት ሆና ይሆን የሞተችው? አሁን መመለስ አትችም፣ ምክንያቱም ቦታው አልነበርንማ። አሁን የተለያየ ለቅሶ ሄደሻል መቼም። እና እንዴት እንደ መጨረሻ ላይ እንዴት ሆኑ ምናምን ስትያቸው እኔ ብቻ እንደ ምናምን አለች። እና እስቲ ነይ እስቲ ነይ እስቲ ቀና አርግኝ ቀና አርግኝ ብላ እንደ ከኋላ ትራሱን ደገፍ ደገፍ አረኳትና እንደ ይሄን ሙሽራ መስላለች ቃያን ደገፍ አረ እስቲ ውሃ ስጭኝ ውሃ ጠማኝ ውሃ ስጭኝ ብላ አለችኝ። እሺ ውሃውን በብርጭቆ እንደ ስሰጣት ጎደል አርጌ ነበር እንዳይፈስ ብዬ ምን ነው ተበድረሽ ነው እንደ ያመጣሽው ብላ ተቆጣች። ውይ ሞላዋለሁ ብዬ ወደ ትድፍ ብዬ ሞላውና መጣውላት ግማሽ ሳታደርሰው ውሰጅ ውሰጅ አለችና እዛ ትራሱ ላይ ሸርተት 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 ብላ ግጥም አለች። በስመ አብ እኔን ግጥም ያርገኝ እኔን ግጥም ያርገኝ የሚሉ አሉ። ደግሞ መታጠቢያ ቤት አንሸራቷቸው የሞቱት ሰውዬ በሩን ከውስጥ ቆልፎት ነው እኮ። ክፍቱን ቢተውት ኖሮ እኮ ሲወድቁ መቼም ሰው ገብቶ ያድናቸው ነበረ። ያለፈ ነገር እኮ ነው። የዚህ ሀገር የለቅሶ አስተዛዘን እኮ ግርም ነው የሚለኝ። እንደው በሩን ለመስበር አልሞከራችሁ? ላሜራው መቼሽ ይላል። ቀጠቀጥ ነው አቃተን። በቃ ይኸው እንደዚህ ቀኑ ደርሷል። መቼስ ምን ይደረግ። ማንሽ ልጆች እስቲ ውሃ አምጡ ምናምን ይባላል። ደሞ ያለ ወትሮው ደሞ ወንድ ያለ ወትሮ ተነሳና የለም ዛሬ ገላይን መታጠብ አለብኝ አለ። 15 ቀን እኮ ነው ከመኝተው አልተነሳም። እንደ ስናገለብጠው ራሱ መከራ ነው። ገላይን መታጠብ አለብኝ አለ። ትልቁ ልጅ ጠበኛልና ምንጥር አድርጎ አጠበው። ቱር ብሎ በቃ ጫማውን ልብሱን ምናምን ለባበሰና እንደው ግቢ ውስጥ ጉርድ ጉርደዳል። ዛሬ ነው ይንጎራደድ በጣም በዛው ለቅሶ የሚቀልጥ እንደዚህ አይነት ያሟሟት። ለምሳሌ ሳሎን ውሰዱኝና ሳሎን ልቀመጥ፣ ሳሎኑ አማረኝ፣ እስቲ ቴሌቪዥን ክፈቱ። እንግዲህ ያሟሟቱ አይነት እንጀራ ስጡኝ ብላ ሰጠናትና ያንን ጎረስ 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 አረገችና እንደው አንድ ሶስት ስትጎርስ እንደው አይኗ ብርት ፊቷ ፍክት አላለም። አይ ልትድን ነው ዛሬ ስብቃ ብለን ስንል ያን እንጀራ እንደጨረሰች አይኗ ክድን አለ። አሁን እነኝን ሁሉ የምናቅበት አገር ውስጥ ነው ይኖር ነው። እነኝን ሁሉ የምናቅበት አሁን እኔና ታምራት የእኔ አክስት የሱ እናት መሞቷን ሰምተን ቆሎ የለም ቡና የለም እንዴት ሞቱ የሚል የለም ጠበል ወሰዳችኋቸው የሚል የለም። ብቻችንን ያን ነገር እንደገና ሳስበው በጣም ነው ያሳዘነኝ።
እና እሱ እንግዲህ ብዙ አመት ቆይቷል እዛ ከዛ እኔ ያለትም አሁን ለምሳሌ እኔ እናቴ መሞቷን ውጭ ሀገር ሆኜ መስማት የለብኝም ብዬ የወሰንኩበት አንዱ እሱ ነው። ከባድ ነው እኮ በጣም በጣም ከባድ ነው ምልሽ። አሁን ቀላል ሊመስለን ይችላል እኔ ሶስት ቀን የሚያዋዩሽ ሰዎች በራሳቸው መንገድ እኮ ሀዘንሽን እየተካፈሉልሽ እና እየቀነሱልሽ ነው። በዛ ላይ ደግሞ ህብረተሰብ ውስጥ ምን አይነት ቦታ እንዳለሽ ሁሉ አላደለም በደረሰብሽ ችግር ምን አይነት ቦታ እንዳለሽ ሁሉ የሚያመላክትሽ ነገር ነው። የዚህን እንትን የታምራትን እናት ለቅሶ ጉዳይ ከመጨረሳችን በፊት ሀዘንና ቀልድ መቼም ተወራራሽ ናቸው እዚህ ነገር እና አሁን እንግዲህ የሬሳ ቀብር ማስፈጸሚያ ምናምን መጥቷል ድርጅት እሱ ነገር እንግዲህ አሁን የእንግሊዝና የኛን ሀገር ነገር እንደው እናነጻጽር ብዬ ሁሌ ከዛ ሀገርና ከዚህ ሀገር እያልኩ መላኩ ሰው በዚህ ነው። እዛ ሀገር የነበርኩ ጊዜ ለምሳሌ ለቅሶ እንዲህ ሀገር ግር ብሎ ድንኳን ተጥሎ ምናምን የለም። እንደውም ለቅሶች ላይ እንዲገኝ ሰው አንቺ ነሽ የምትጋበሽው፣ 100 ሰው 50 ሰው ከሌ ከሌ ምናምን ብለሽ ራስሽ ነሽ የምጠሪያቸው። ፊልም ላይ እንደምናየው በጣም ጥቂት ሰዎች እነኛ ሰዎች የእናቱ የሞተችበት ሰውዬ እኮ ቀብር ላይሄድ ሁሉ ይችላል። አምቢዚ ቱደይ ምናምን ብሎ ላይሄድ ይችላል። ይሄ ቀብር የሚያስፈጽም ነገር ቢኖር ድንኳን ምናምን ምናምን ሁሉ አይኖርም ብዬ አስብ ነበር ያኔ። ከስንትና ስንት ዓመት በኋላ አሁን እዚህ ሀገር መጣ። ታዲያ ሴትዮዋ ባላቸው ውጭ ሀገር ለሕክምና ሄደው ያርፋሉ እና ውጭ ሀገር ልጆች ያላቸው እማዬ እንግዲህ እኛ ሬሳውን ይዘን እንመጣለን እስከዛ ጊዜ ድረስ ይህ ቀብር የሚያስፈጽም ድርጅት አላሉ እናንተ ጋር ና እሱን ተነጋገር ይሏቸዋል። በኋላ አንድ ሁለት ነበሩ ያን ጊዜ አንዱ ተጠርቶ ይመጣና በቃ ያስረዳሉ። እንግዲህ ዋጋው የሚጀምረው ከሬሳ ሳጥኑ ነው። አይ የሬሳ ሳጥንማ እዛው ልጆቹ በደህና ጊዜ ውጭ ሀገር የላክናቸው ልጆች ሳጥኑን ገዝተውታል። ችግር የለም ሳጥኑን አታስቡ። ሌላው እንግዲህ የትኛው ቤተ ክርስቲያን ነው የሚቀበረው? በስንት ሰዓት ነው የሚከናወነው? ሀዘኑን ደግሞ ለሶስት ቀን ያህል ድንኳን ከኛ ነው ከእርሶ እንደዚህ ብቻ ብለው ሂሳቡን ለማወራረድ ማለት ነው። በኋላ እንደው ይሄን ሁሉ ያላችሁትን ነገር ቢሆን እንደ ዋጋው ስንት ይሆናል ሲሉ 10,000 ብር። 10,000 ብር? እኔ የምለው ሬሳው ከእኔ ነው ከእናንተ ነው? ሌላ ደግሞ እንዲሁ አሁን የቀብር ወሬ በደንብ ንስራ ወሬ ነው እንግዲህ። አሁን ደግሞ አንድ ሰውዬ ነበሩ። እኚህ ሰውዬ ኑሯቸው ገበያቸው መጠነኛ ነው። ያችን የሚያገኟትን ነገር ግን ሌላ ጊዜም ብየዋለሁ ይህን ነገር እና ያችን የሚያገኟትን እንትን ትንሽ የንብ ውጤት ጠጅ እሷን ያፈቅራሉ እና እሷን ይደፍራሉ። እሷን አድርገው አሮጌ ከረባት አለቻቸው፣ ቀጭን የውሻ ማሰሪያ የምትመስል በእሷ በውስጧ በኩል አፋቸውን እየጠረጉ ይገባሉና 4 ልጆች ምናምን አሏቸው። አንጎዶሎ አልተኛ እስካሁን በስድብ ነው የሚጀምሩት እና ልጆቹን ትምህርት ቤት ሲሄዱ ደብተር አይገዙላቸውም፣ ጫማ የላቸውም። እንደዚህ በቃ በስቃይ ነው እና የሰፈር ሰው ልጆቹ ጎበዞች ስለሆኑ ለእነሱ ደብተርም ይገዛላቸዋል ምናምን። እንደዚህ ያው የህብረተሰብ ልጆች ሆኑ ማለት ነው። በኋላ እኚህ ሰው ሞቱ። እንግዲህ ሞት አይቀርም። ሞቱና ቀብር ላይ ይሄ ሲቪ የቀብር ሲቪ ያለ አይደለም፣ አቶ ከሌ የታመመን ጠይቆ ነው፣ የተጣላን አስታርቆ ነው፣ ያጣውን ዳብሶ ነው፣ አዝኖ ነው፣ ምን እየተባለ ሲቪው ተከመረ። በኋላ ሚስትየው አልገባቸውም ነገሩ፣ ይሰማሉ በማልቀስና በመስማት መሀል ነጠላ ዘቅዝቀዋል። ትንሽ ዝቅ አረጉና ትልቁ ልጅ ማሞ ናስቲ ና መጣ። እኔ የምለው ይሄ ሬሳ የኛ ነው ወይስ የሌላ ሰው ነው? ከመረችለት ነው ሲሉት፣ አይ እማዬ እኔ ማንን እንደምጠይቅ ግራ ገብቶኝ ነው። ከየት አምጥቶ ነው የተቸገረን ረድቶ ነው ምናምን የሚሉት? ለእኛ እንኳን ደብተር ገዝቶ አያውቅም። እና ቄሱ ማን ይህንን የሌላ ሰው ሲቪ ነው የሚያነቡት ብሎ ያላቸው ነገር አለ። ሌላ ደግሞ 2 ቄሶች ናቸው፣ በጣም ጓደኛሞች ናቸው እና ይህንን አሁን ያልኩሽን ጨዋታ ሳጫውታቸው አንድ ቀን አንድ ሰውዬ ግሮሰሪ ቁጭ ብለን እንዲሁ በወሬ ተነስቶ ይህን ስነግራቸው፣ ታዲያ ሌላ ለምን አልነግርህም አንተ ጨዋታ የምትወድ ሰው ነህ አሉና የሁለት ቄሶች ነገር ነገሩኝ። አንደኛው ቄስ ይሞታሉ። አንደኛው ቄስ ሲሞቱ ቀብር ላይ የኛው ቄስ ናቸው አትብ ገጸ በኩልንታይ በትምህርተ መስቀል ብለው ብቻ ቀብር ላይ የሚደረገውን ነገር አዎ እና ቀሰቶ ለበድን ምናምን የሚለውን ነገር ሁሉ ብለው መምሬ ዘነበ የተጣላን አስታርቆ ነው
ብሎ ጀመሩ። እንግዲህ ሰይጣን እሱን ሳይ ይርቃል። በየቤቱ ተበረጭቶ ነው የንስሐ ልጆቹን በሙሉ ሰብስቦ ነው ይላሉ ምናምን። እንደዚህ ሲሉ ካፊያ ጀመረ። ካፊያ ጀመረ። እሳቸው ካፊያውን ከጉዳይ ያልጣፉትም አሁንም ይላሉ ስለ መምሬ ዘነበ ይላሉ። ያ ካፊያ ወደ ደህና ዝናብ ዱብ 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 በቃ እንደ ለቀቀውና ከላይ ይሄ ጉንጉምታ ይሄ ሰማዩ እንደ መብረቅም እንደ ምናምንም ሲያደርግ ለጉድጓድ የመላእኮ ያለ ከመቼው ደርሶ በጠበጠው ከመቼው ደርሶ እሱንም በጠበጠው። እና ይቺ የእኛ ሲቪ በጣም እንትን ናት። ሌላ አሁን ቀብር ላይ ሬሳ ለመሸከም ታደርጊው መሽቀዳደም ትንሽ ሄድ ስትይ ደግሞ ሄደሽ በትከሻ ገባትና ሳጥኑን ደግፍ እንደገና ገባትና ምናምን እንደዚህ ብቻ እንደዚህ አይነት ነገሮች አሉ። አሁን በዚህ ተመሳሳይ ሁኔታ አረብ ሀገር የሄዱ ኢትዮጵያውያኖች ጓደኞች አላቸው አረቦች፣ እና እነኛ አረቦች አባታቸው ሞተ እና ያንን ሬሳ ሊቀብሩ ይዘው ሲሄዱ እነኛ የኛ በሾች ጊዜ የለመዱት አለ አይደለም ትከሻ መቀያየር። ከዛ አረቦቹ ቀያየሯቸው። አራት አበሻ ሲሆን አረቦቹ ለአበሾቹ ጥለው ተመለሱ። አረቦቹ ከኋላ አሉ ብለው ሬሳውን ይዞ አበሾቹ ዞር እንዳት አትችም፣ ይሄ እንትኑን ሬሳውን እንዳያዝ አትችም መዞር፣ ወደፊት ብቻ ነው የምታየው። እዛ ቀብሮ ጋር ሲደርሱ ዞር ሲሉ አረብ የለም። የእውነት ነው። ያው ቅበር ነው እንግዲህ፣ በቃ ምን አገባን የሚሸከም ሰው ከተገኘ። አገሩን ገጠሩን አላየኸውም ወይ ብለሽ ወዳልሽኝ እንትን ልመልስሽ፣ እርሻ የለም። አሁን እኛ ሀገር እዚህ የምታየው አይነት እርሻ በተለይ በአይሮፕላን ስትሄጂ በቃ የሆነ ምንጣፍ ወይም ደግሞ አሁን ይሄ ዳማ ወይም ቼዝ የምትጫወችበት ነው የሚመስለው። በተለይ ከአዲስ አበባ ወደ ባህር ዳር ወደ ምናምን ወደ ትግራይ ወደ ምንድን ነው መቀሌ ስትሄጂ መሬቱን በተለይ የሸዋን እንትን እስክትወጪ ድረስ መሬቱ እንደዛ አይነት ነገር አለው። በአራት በአራት ማዕዘን። አዎ። እና እርሻ የለም። ከጎጆ ቤቶች የሚወጣ ጢስ የለም። ጎጆ ቤቶቹ ራሳቸው የሉ። ስለዚህ ከእነሱ የሚወጣ ጢስ የለም። እደጅ ጥሬ የሚለቃቅሙ ዶሮዎች የሉ። ለምሳሌ ነው ድምፁን በቀጭኑ እሱ ብቻ በሚያውቀው ኢንተርቫል የሚለቅ አውራ ዶሮ ይናፍቅሻል። የለም፣ ምንም አትሰሚም። በአፈር የሚጫወቱ ልጆች፣ በእነሱ የሚደሰቱ ዝንቦች። አሁን የኛ ሀገር ገጽታ እንግዲህ ይሄ አዲስ አበባ ላይኖር ይችላል። እኔ ይህን የምነግርሽ አሁንም ከጉምጉማ ከቦቆጂ ከምናምን ከገጠሩ ገጠር በተለይ በስራ ጸባዬ ብዙውን ገጠር አይቻለሁ። በአፈር የሚጫወቱ ልጆችና በእነሱ የሚደሰቱ ዝንቦች አሉ። ግማሽ ክብ ሰርቶ የተኛ ውሻ በራፍ ላይ የለም። አያለ የሚያርስ ገበሬ አይታይም። የሚያርም የሚጎለጉል የለም። እሸት፣ በቆሎ፣ ማሽላ የለም። እነኚህ ከሌሉ ወንጭፍ የለም። ወንጭፍ ከሌለ ማማ የለም። ማማ ከሌለ ወንጭፍ የለም። በጎች እነኚህ ነገሮች ስታስቢያቸው የሉም። ግን ምን አየሁኝ? በጎች በታጠረ አጥር ውስጥ ብዙ በጎች አሉ። እና እነኚህ በጎች እረኛ የላቸው ማለት እንዲህ ቆሞ ዱላ ወይም ምናምን ይዞ ሰው የለም፣ እያፏጨ እያንጎራጎረ። አዎ። ግን ውሻ አለች ፊትፊታቸው ምናምን የምትሄድ ያቺ ውሻ ምልሻ። ባቡሩም ስለሚፈጥን ያንን እይታዬን በደንብ እንትን አላደረግልኝም። በኋላ ግን ሳጠያይቅ ውሻዋ ሼፐርድ ዶክስ የሚባሉ ዝርያዎች አሉ። እነሱ ናቸው እዛ አጥር ውስጥ ጠዋት ባለቤትየው በጎቹንና ያችን ውሻ ይለቃል። እንዴት እንደሚነግሯት ለውሻዋ አይገባኝም። ምክንያቱም የግጡበትን ሳር ክልል እያወቀች እሷ ነች የምትመልሳቸው ከፊት እየሄደች እና እዚህ ጋር አሁን ለምሳሌ ውሻዋን እንዳለቃ አምነው ተቀብለዋል በጎቹ ማለት ነው። እሷ የምትከለክለውን ቦታ ላለመንካት ተስማምተዋል ማለት ነው። በበግኛና በውሽኛ ተስማምተው ጨርሰዋል። እሱን አይቻለሁ። ደግሞ ውሻና እረኛ የሌለበትም አየሁኝ። በኋላ ሳጣራ ምንድን ነው በጎቹ በተወሰነ ጊዜ የሚግጡት የሳር ክልል አለ። ያ ክልል ለሳምንት ወይም ለ15 ቀን እዛ ይግጡና ከዛ እሱ ደግሞ ይዘጋና የሚቀጥለው ያልተጋጠው ጋር እንዲበሉ ይደረጋል። አዎ። ያንን ምድባቸውን እንዳያልፉ ዙሪያውን ሎው ከረንት ያለው ኤሌክትሪክ አለ። በጎቹ ያችን ድንበሯን ሲያልፉ አፍንጫቸው አይደል፣ በአፍንጫቸውን ጣ ሲያረጋት ትመለሳለች። ስለዚህ ሜዳ ላይ ያለ በሬ፣ ላም፣ ኮርማ የለም።
አሁን እኔ ሳያደኩት በግደር መነሾ የሚጣሉ ኩርማዎች መሬት የሚጉደፍር በሬ ምን አንቺም ተቀየ መስለኝ ምንኝ እኔ አሁን ይሄ በጣም የሚገርመኝ ነው ምን አስፋልት ላይ አለ እንዴ ያለው አዎ መነሾ የሚጣሉ ኩርማዎች መሬት የሚጉደፍር በሬ ሲፋለሙ የሚነሳው አቧራ ገጠር ውስጥ በጣም አይለኛ ነው በሬዎቹ አንዳንዶቹ ኩርማ ሲሆኑ የሚያወጡት ድምጽ አለ ይያሉ በቃ ከዛ በቀ እንዳቸው መሬቱን ይፈነቅሉታል ንዴት በቃ በስጭት አንተን እኔን ምደፍረኛ አይነት ነገር ሁሉ ሊሆን ይችላል ስታስቢውና ያኛው ምንስ በሆነ አይነት ነገር እዛም ያሚጫዋል ከዛ ሁለት በሬዎች ሲገናኙ ያ መሬት የሚያነሳው አቧራ ለነገርሻል ይችላል እነኚህ ነገሮች እንግዲህ ያንንም ዛሬም ወደኋላ ይመለሱኛል እንግሊዝ እንግዲህ ሌሎች ለምሳሌ ከከተማው ሳትወጪ ፐቡአል አሁን የፐቡአል ለምሳሌ የፐቡ ምንድነው የሆነው አሁን ለምሳሌ እንግሊዝ ሀገር ሆነሽ ሰው ተናፍቀልሽ ጓደኛ ተናፍቀልሽ በጣም ምን አደረኩኝ አንድ ጊዜ ኦክስፎርድ ያሽክሪ የሚባል ጓደኛ የነበረ አልኩሽ ሳውዝሃምፕተን ደሞ አባተ የሚባል ልጅ ነበር ነፍሱን ይማር አሁን የለም አባተ ሰለሞን ሌላ ደሞ ስቶክሆልም ትሬንት ወርክ ነው የሚባል ያ ጓደኛ የነበረ ሊድ ሲሆን ቦታውን ረሳሁት አንድ ደግሞ መላኩ የሚባል ልጅ ነበረ ሁሉንም ስልክ ደወልኩና ለንደን እንዲመጡ አረኳቸው እስቲ ወዲ ወዳችን እናውራ እኔ በጣም ሰው ናፈቀኝ ትምህርት ብቻውን ምን ያደርጋል ምናምን አልኩና ጠራኋቸው በዛን ቀን ሁሉም መጡ በቃ ለንደን ውስጥ አንድ አምስት ምናምን ፓቦች ድራፍት ጨለጠን እዛ ድራፍት ማን ነው ይላል ሹክሪ ማን ነው የማማ ኢትዮጵያ ልጆች እንዲህ ከያሉበት ተሰባስቦ እንግሊዝ ዋና ከተማ ለንደን ውስጥ ቁጭ ብሎ አረፋ የሚደፍቁ መሆናቸውን የገመተ ማን ነው በጣም ጥሩ ጊዜ ነበር ማን ያውቃል የሚለው የመንግስቱ ለማ የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ ማን ያውቃል ማን ይፈትልለታል ልብሱን ለድንጋይ የሚለው አሁን በጣም በጣም የሚገርመኝ ማን ያውቃለን እዛ ሰራናት ቀንም ሁሉ ስንደሰት ውለን ልጆቹ ተመልሰው ወደ የእንትናቸው ሄዱ የፐቡ ነገር በጣም በቃ እንደ ተፈታው ነው የቆጠርኩት በጣም ደስ ብሎኝ የዋልኩበት ጊዜ እሱ ነው አንድ ግጥም ሰምቼ ነበር ይርጋ ዱባ ላይ ሆኖ ወይም ሌላ በጣም ዘፋኝ የዘፈነው ለንደንን አየነው ከግር እስከ ራሱ ሊቨርፑልን አየን ከግር እስከ ራሱ ማንቸስተርን አየን ከግር እስከ ራሱ እጅግ ደስ የሚለው ከሀገር ሲመለሱ በደስታ ሲቃ ከእናት ሲላቀሱ በእናት ሲዳሰሱ ክብር ሲለገሱ ኖሩ ብለው ሲነሱ የሚል የራሴ ባይሉ ናት እና እዛ ሀገር ስትሆኚ በርካታ የሚወሰውሱሽ ነገር አሉና ከኔ በፊትም የነበሩ አሁን ለምሳሌ የገብረ ክርስቶስን እንደገና የሚለውን ግጥም ታቂው እንደሆነ አላቅም አቧራው ፀሐዩ ይናፍቀኝ ነበር አፈሩ ጠጠሩ ይናፍቀኝ ነበር የመንደር ጪስ ማታ ይናፍቀኝ ነበር የሳር ቤት ጥቀርሻው መደቡ ምሰሶው የፈራረሰው ካብ ቀጭን ጠባብ መንገድ በመንገድ በመንደር የሚሮጥ የሚል ነበረው ገብረ ክርስቶስ ደስታ መጻፉ ላይ አሁን በቅርብ ጊዜ ደግሞ አስማማው ኃይሉ የሚባል ይድረስ ላይ ያሻረው የሚል ግጥም እሱን ግጥም እኔ እዛው ለንደን እየተማርኩ ሳለሁ ሹክሪ ምልሽ ጓደኛዬ በረፍት በክረምት ወደ ካናዳ ሄዶ ነበር ከካናዳ ልክ እንደ ነገ ሊመጣ ሲል በኃይልሽ አለ እንደወለን አቤት በቃ ላንቺ የሚሆን ነገር በጣም አግኝቼልሻለሁ ኃይለኛ ግጥም ይድረስ ላይ ያሻረው የሚባል ይለኛል አቤት ምንድነው ይድረስ ላይ ያሻረው ነው የሚለው በቃ ነገ መጣለሁኝ ያቺን የተለመደች ምስር ወጥሽን ሰርተሽ ጠብቂኛል ያንን ምስር ድብን አርጌ በጣም ጉደኛ ምስር በዳቦ የሚበላ ማለት እሱን አርጌ ጠበቅኩት ካሴት ይዞ መጣ እና አስማማው ኃይሉ አላገኘሁትም በጣም መወደው ነው በጣም ረዥም ግጥም ነው አድኖ እንትን ከካሴቱ ላይ ጽፌዋለሁ ወደ 44 40 ምናምን ገጽ ነው እሱ ምን ይላል ቡና ጨርቅ ልገረዛ ገዳሪፍ መጥቼ እንደወጣው ቀረው ይኸው ተሳስቼ ማሪኝ ወርቅ አፈራው ጋሜ ባለቤቴ ያለ ጧሪ ቀሪ ሽማግሌ አባቴ ማየት የተሳነሽ አሮጊቷ እናቴ እኔስ መቼ ደላኝ የአማሪካ ኑሮ ነጋ ጠባ በቢል ልቤ ተሰውሮ ቢል የማይመጣበት ያ የምንጭ ውሃችን ቢሰበር መካኒክ ገራዥ የማይሻው ቡላው አህያችን
ጭነት የማይገታው እንደዋዛ ቀረ ችምችም ያለው መንደር ቢቸግር ነው እንጂ ኒውዮርክ ነው ወይ ሀገር እያለ ሚጽፈው ምልሽ የሚለው ብዙ አለ። ታዲያ በዚህ ስኝ በዚህ ቅላጼ ውስጥ እኔም ሞከርኩ። አወይ ፈረሶቹ በሰፊው ሜዳ ላይ የተዘሩት ከብቶች፣ ትዝ አለኝ ተራራው ደረቱን ሲልሱት ፍየልና በጎች። ወየው ለከቡራ፣ ወየው ሀደ ሶቤ፣ አቤት አደዋሚ፣ ወየው ሊንጎቤ፣ ሰላማዊው ከታር፣ ድምፅ አልባው ቀጨማ፣ ሁሉም ይናፍቃል ከፊት ድቅን ይላል ከሀገር ሲወጡና። የተከበራችሁ አድማጮቻችን፣ ጣቢያው ሸገር 102.1 ዝግጅቱ የቅዳሜ ጨዋታ ነው። የእንግዳችን የአቶ ባይሉ ገብረመድን ጨዋታ ሶስተኛውን ሳምንት ይዟል። ሳምንት ቀጠሯችሁን ከሸገር 102.1 ጋር ካደረጋችሁ የበዓል ቀን ነው። እንግዲህ እጅጊት በጣም ትወዳለች በዓል። የበዓል ልብስ ለብሳ ያለት ውበቱን ያፈስባታል። ደግሞ ይህን የሀገር ባህል ልብስ ትለብስና እንዲሻሹ ቄጠማ ተነስንሶ የቡናው ጢስ ቤቱን አፍኖት ረከቦቱ ማንደጃው ጀበናው እነሱን እዛ ጋ ሳይ በጣም ደስ በራፉ ጥግ ላይ ያለው ጊርጊራ ዕጣኑ የራሱን ዳንስ እየደነስ የሚወጣው ማመት ባር መሰለች እንዲህ በጣም የዕጣኑ ጢስ እንግዲህ ይሄ ሶስተኛ ወደ ሀገሬ እንድመለስ ያደረገኝ ነገር የአመት ባል ደስታ ነው። ሌላው ደስ የሚለኝ ለምሳሌ በዓል ከሆነ የድሮ የቡሄ ቀን ጭፈራ የእንቁጣጣሽ መስቀል መስቀል በተለይ በኦሮምኛ በሸዋ ሰላሌ ኦሮሞ መለየት አይደለም ግን እዛ ውስጥ ስላደግ ያ የቡሄ በስማ ጎቤ ጎቢሌ ሆ ጎቢሌ ጎባ አሬ አሉ። አሁን ሰፈራኛ ሰፈር አሉ እንጂ ከላይ ከዛ ይመጣሉ ጎባ አሬ ዱላ ይዘው ምናምን ያኔ እነሱ መስማት ደስ ይለኛል። ወደኋላ ወደ ልጅነት ዘመኔ ስለሚመልሰኝ። ሌላው አበባ የሚያዞሩ ልጆች ልጁኛ አበባ አዞር ነበር። ይህንንና ሌሎችንም የአቶ ባይሉን ጨዋታ ታደምጣላችሁ።